የተከበራችሁ በመላው አለም የምትገኙ የጊዮንቲዩ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰአቱ ናቸውን ዜናዎች ከዚህ እንደሚከተለው አረእስቶቹን በማስቀደም እንጀምራለን መንግስት የልዑካን ቡድኑን ወደ ትግራይ መላኩ የሰላም ስምምነቱ መሬት እየነካ መሆኑን ያረጋግጣል ሲሉ የትግራይ ዲሞክራሲያዊ ፓርቲ ህዝብ ግንኙነት ኃላፊ ተናገሩ በመቀሌ የተደረገው ውይይት ችግሮችን በራስ አቀም መፍታት እንደሚቻል የታየበት ነው ሲሉ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ደኤተዋ ሰላማዊ ትካሳ ተናገሩ በትግራይ ክልል አገልግሎቶችን የማሟላት ስራው እንዲፋጠን ጠቅላይ ሚኒስትር አብይ አህመድ መመሪያ መስጠታቸው ተገለጸ የልዑኩ የትግራይ ጉዞ ሀገራዊ ምክክሩን የተሟላ እንደሚያደርገው ተገለጸ አሁን ዜናዎቹን በዝርዝር እንመለከታለን አብራችሁን ቆዩ መንግስት የልዑካን ቡድኑን ወደ ትግራይ መላኩ የሰላም ስምምነቱ መሬት እየነካ መሆኑን ያረጋግጣል ሲሉ የትግራይ ዲሞክራሲያዊ ፓርቲ ተዴፓ የህዝብ ግንኙነት ኃላፊ ተናገሩ መንግስት ከፍተኛ የልዑካ ቡኑን ወደ ትግራይ ክልል መላኩ የፕሪቶሪያዊ ሰላም ስምምነት መሬት እየነካ መሆኑን የሚያረጋግጥ ነው ሲሉ የትግራይ ዲሞክራሲያዊ ፓርቲ ትዴፓ የህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይሌ አስታውቀዋል የትግራይ ዲሞክራሲያዊ ፓርቲ ትዴፓ የህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይሌ እንደተናገሩት ከደቡብ አፍሪካዊ ሰላም ስምምነት ጀምሮ በመንግስት በኩል ሰላም እንዲመጣ ያለው ጥረት የሚበረታታ ነው የመንግስት አቋም ሰላም እንዲመጣ ነው ህወሀትም ለሰላም ስምምነቱ መሳካት የበኩሉን ጥረት ማድረግ አለበት ብለዋል የፌዴራል መንግስት የከፍተኛ አመራሮችን ቡድን ወደ ትግራይ ክልል መላኩ መንግስት መንግስት ለሰላም ያለውን ቁርጠኝነት የሚያሳይ ነው ያሉት አቶ ሙሉ ብርሃን የሰላም ሂደቱ መሬት እየነካ መሆኑን ያረጋገጠ ለመሆኑ ጥሩ ማሳያ ነውን ብለዋል በህወሀት በኩልም መሰል በጎ ምላሽ ሊኖር ይገባል አገር ከዚህ በኋላ ሰላም እንጂ ጦርነት አያስፈልጋትም በድጋሚ ግጭቶች እንዳይነሱ መንግስት አስፈላጊውን ጥንቃቄ ማድረግ አለበት ሲሉም ገልጸዋል በጦርነቱ ምክንያት ሀገር ችግር ውስጥ ቆይታለች የትግራይ ህዝብ ከፍተኛ ችግር አይተዋል ያሉት አቶ ሙሉ ብርሃን መንግስት የጀመረውን የሰላም ሂደት ማፋጠን አለበት የወደሙ መሰረተ ልማቶችን መመለስ ና የመንግስት አገልግሎቶችን ወደ መደበኛ እንቅስቃሴያቸው መመለስ ይጠበቅበታል ብለዋል መንግስት እያከናወነ ነው ያለውን የሰብዊ እርዳታ የሚደነቅ ና ለሰላም ያለውን ቁርጠኝነት የሚያመላክት ነው ያሉት አቶ ሙሉ ብርሃን ከእርዳታ ፈላጊ አጠናክሮ ማስቀጠል ና የተጀመረውን የሰላም ጥረት ማስቀጠሉም ተገቢ ነው ሲሉ አብራርተዋል በመቀሌ የተደረገ ውይይት ችግሮችን በራስ አቅም መፍታት እንደሚቻል የታየበት መሆኑ የመንግስት ኮሚኒኬሽን አገልግሎት አስታወቀ የፌዴራል መንግስት ልኡካን ቡድን በትግራይ ክልል መቀሌ ከተማ ተገኝቶ ከተለያዩ አካላት ጋር ያደረገው ውይይት ችግሮችን በራስ አቅም መፍታት እንደሚቻል የታየበት መሆኑን የመንግስት ኮሚኒኬሽን አገልግሎት ገለጸ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ለአገር ሚዲያዎች በሰጡት ማብራሪያ የፌዴራል መንግስት አመራሮች ከመቀሌ ነዋሪዎች ና የማህበረሰቡ ተወካዮች እንዲሁም ከከፍተኛ የስራ ኃላፊዎች ጋር ውይይት አድርገዋል እንደዚህ ተቀራርበ ከመወያየት በፊት በሰላም ስምነት ሂደት ውስጥ ብዙ አጋር አካላት ድጋፍ አድርገዋል ያሉት ሚኒስትር ዴቷ ሆኖም የተደረገው ውይይት በስተመጨረሻ የራሳችንን ችግር እኛው ራሳችን በመነጋገር መፍታት እንደምንችል ማሳየት የተቻለበት ነው ብለዋል ከዚህ በኋላም ያሉት ግንኙነቶች ይህንኑ መንፈስ በሚያጠናክል መልኩ የሚቀጥሉ ይሆናል ሲሉ አክለዋል የሰላም ስምነቱ በተፈረመ በጣም በአጭር ጊዜ ውስጥ ከአመራሩ ጋር ተቀራርበው ለመስራት የመነጋገር እድሉን ማግኘት በራሱ ትልቅ ታሪካዊ ክስተት ነው ያሉት ሚኒስትር ዴታዋ የነበረው የጥላቻ ግንብ ፈርሶ አሁን በጋራ ቁጭ ብሎ ለመነጋገር ና በብዙ ነገሮች ላይ ለመምከር የተቻለበት አጋጣሚ የተፈጠረበት መሆኑ ልዩ እንደሚያደርገው ጠቁመዋል የሰላም አየር መንፈስ እንደ ጅማሪ ከዚህ በላይ ግን ብዙ መስራት እንደሚገባ ያነሱት ሚኒስትር ዴቷዋ ህዝቡ የሚጠይቃቸውን የተለያዩ ጥያቄዎች መመለስ አስፈላጊ በመሆኑ የፌዴራል የመሰረተ ልማት ተቋማት በፈጠነው ሁኔታ ወደ ስራ የሚገቡ ይሆናል ብለዋል ከተለያዩ አካላት ጋር የተደረገው ውይይትም በተለይ የፌዴራል መንግስት ልማት ተቋማት ቀን ከሌት ሰርተው የህዝቡን ጥያቄ ለመለስ ቁርጠኛ መሆናቸውን ያረጋገጡበት እንደሆነ አንስተዋል በትግራይ ክልል አገልግሎቶችን የማሟላት ስራው እንዲፋጠን ጠቅላይ ሚኒስትር አብይ መመሪያ መስጠታቸው ተገለጸ ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል እየተከናወኑ ያሉት አገልግሎቶችን የማቅረብ ስራዎች በፍጥነት እንዲከናወኑ ለተለያዩ ተቋማት ዋና ስራ አስፈጻሚዎች መመሪያ መስጠታቸውን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር ና የሰላም አብይ ኮሚቴ አባል አምባሳደር ሬድዋን ሁሴን ገለጹ አምባሳደር ሬድዋን ሁሴን በትዊተር ገጻቸው ላይ ባስተላለፉት መረጃ ከትናንት ወዲያ በስ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የተመራው የፌዴራሉ መንግስት የልኡካን ቡድን መቀሌ የነበረውን ቆይታ አስመልክቶ ለጠቅላይ ሚኒስትር አብይ አህመድ ማብራሪያ መቅረቡን ገልጸዋል ሚኒስትሩ ማብራሪያውን ካደመጡ በኋላ መመሪያ መስጠታቸውን ገልጸው በመመሪያው መሰረትም የኢትዮጵያ አየር መንገድ ወደ መቀለ የሚያደርገውን በረራ በዛሬው ሁለት እንደሚጀምርና ኢትዮ ቴሌኮም በቅርቡ አገልግሎት የሚጀምርበትን ቀን ይፋ እንደሚያደርግ አስታውቀዋል የልዑኩ የትግራይ ጉዞ ሀገራዊ ምክክሩን የተሟላ እንደሚያደርገው ተገለጸ የኮሚሽነሮች ልዑክ ወደ ትግራይ ክልል ማምራቱ ሀገራዊ ምክክሩን የተሟላ ለማድረግ የሚኖረው አስተዋጽኦ ጎላ ነው ሲሉ የሀገራዊ ምክክር ኮሚሽን ኮሚሽነር ና የኮሚኒኬሽን ና የሚዲያ ሀላፊ ዶክተር ዮናስ አዳይ ተናገሩ ወደ ትግራይ ክልል ካቀድ አስር አባላት ያሉት የሀገራዊ ምክክር ኮሚሽነሮች ልኡክ መካከል የሆኑት ዶክተር ዮናስ አዳዬ በተደጋጋሚ ወደ ትግራይ ክልል እንሄዳለን ስንል ቆይተናል አሁን ጊዜው ፈቅዶ ወደ ስፍራው ማቅናታችን ለምክክሩ መሳካት ትልቅ አቅም ይሆናል ብለዋል በሁሉም የኢትዮጵያ አካባቢዎች እንዳለ ሁሉ ለሰላም የመጓጓዝ ስሜት በትግራይ ህዝብም ዘንድ አለ ያሉት ኃላፊው ለሀገራዊ ምክክር ኮሚሽነሮች በትግራይ በተደረጉ አቀባበልም የሚያስደስትና የህዝቡን ቀና ስሜት ያሳየ ነው ሲሉ ተናግረዋል ወደ ትግራይ ክልል በመጓዛችን ለዝግጅት ስራዎች የሚረዱ ክንውኖች እንድናመቻች ይረዳል በአጠቃላይ ግጭት በነበረባቸው አካባቢዎች ና በተለያዩ ሀገሪቷ ክፍሎች እየተከናወነ ያሉ የሀገራዊ ምክክር ዝግጅት ስራ ተስፋ አስተጭ በሆነ መልኩ እየተከናወነ ይገኛል ብለዋል ና የተከበራችሁ የጊዮን ቲዩብ ጊዮን መጽሄት አድማጮቻችን ለሰአቱ የመራረጥንዳችሁ ዜናዎች እነኝን ይመስሉ ነበር ስለተከታተላችሁን አመሰገን ሰላም በያ ያላችሁበት